ራሽቲ በገራሽ ማጫረት ጀመርሽ ማምጣታት ጀመርሽ አንዱን ካንዱ ማጋጨት ስራሽ ያዋጣሻል አይ አሳው ተከማሽቶን ያለ ማስገሪያውን ይዤ አለማችን ያልኩ ይገርማል ቀረሁኝ ፈዝዬ አቤቱ የሰው ልጅ ጽናቱ አቤቱ ቢጫ በሁለት ቀይ ውፌዮ ይብረሪ እያቻችን ደሃ እምባዬን አጠጫት ጠምቷት እንደ ውሃ ብቻሽ ለምን ነው የጀመርሽው ጉዞ አይ አይኔ ሲንከራተት አሃሃ ከጎዳናው መሃል እላመደው ባታ ቢጫ በቀይ አመጣው ፍቅር ፍርጃውን እኔ እንጃልኝ መሰንበቻውን እኔ እንጃልኝ መሰንበቻውን ቀልዱን ተየቀን ቅዠቱን አብርጂው ነገር ሳ አይ እስኪ ደሞ ሂጂ ሌላ ተዋወቂ እጣምሚ ጠኝ አይ የገዛ ገላዬን ሳታይ ታዘብኩ ሳገለኝም ዋገለኝም ወደ ቢደለውማ ቢጫ በሁለት ቀይ